ምን ዞኖች ብንጠቀም ነው የምናረካት የሚለውን ነገር አስተምራችኋለሁ። በጥሞና ተከታተሉኝ ማለት ነው። እሺ፣ የሴት ልጅ ሶስት የእርካታ ዞኖች አሏት። ሶስት የእርካታ ዞኖች አላት። አንደኛው ምንድን ነው? ሲስፖት ይባላል። ሲስፖት። ሁለተኛው ደግሞ ጂስፖት ይባላል። ሶስተኛው ሰርቪካል ይባላል። ሲስፖት ምንድን ነው ለሚለው፣ ሲስፖት በቂንጥሯ በኩል የሚገኝ እርካታ ዞን ነው። አንደኛው የእርካታ ዞን ነው ማለት ነው። በቂጥር በኩል ሲስፖት የሚለው ቂንጥሯን በመነካካት ለሴት ልጅ የምታገኘው እርካታ ሲስፖት ይባላል። ጂስፖት ደግሞ ከብልቷ በውስጥ በኩል ያለ እንደ ቅንጥር ሆኖ ከውስጥ በኩል ወደ በሌባ ጣታችሁ ስትነኩት የሆነ ጉርብጥ የሚል ነገር ታገኛላችሁ ማለት ነው። እሱ ሲስፑት ወይም በውስጠኛው በኩል የምታገኘው እርካታ ነው። ሶስተኛው ደግሞ ሰርቪካል ይባላል። ሰርቪካል በማህፀኗ ጋ ማለት ነው። በማህፀኗ ጋ ወደ ውስጥ ገባ በምትል ሰዓት ወይም ረጃጅም ብልት ያላቸው ሰርቪካሏን የመንካት አድቫንቴጅ አላቸው ማለት ነው። እና እንዴት ነው የምንጠቀማቸው? በምንስ አኳያ ነው? ከምንስ አንጻር ነው የሚለውን ምንድነው ሲስፖት እንዴት እንጠቀማለን የሚለው አሁን ለምሳሌ ዴግ ስታይል ሊሆን ይችላል፣ ወይም አስጎንብሶ ማለት ነው፣ አስፈንዶ ሊሆን ይችላል። ይህንን በምንጠቀምበት ጊዜ ለብልት ወይም ለወሲብ ለማለት ለወሲብ የተዘጋጀው ብልታችንን ወደ ሴቷ ለወሲብ የተዘጋጀ ብልት ጋር በምናስገባበት ጊዜ የሴቷን ለኛው ቂንጥሯን ማለት ነው፣ ቂንጥሯን በመነካካት በጣታችን ፊንገር በማድረግ ማለት ነው፣ በጣታችን በመነካካት የምንሰጣት እርካታ ነው። በጣታችንን በመነካካት ብልታችንም ወጣ ገባ በምናደርግ ሰዓት በጣም ሴት ልጇ ኡ የምትልበት እና በቃ ወሳኝ የሆነ ነጥብ ነው፣ የምትረካበት ቦታ ነው ማለት ነው ሲስፑቷ። ጅስፑቷም ብልታችን ብዙ ጊዜ ወፍራም የሆነ ወንዶች አሉ። እነሱ አድቫንቴጁን የማግኘት በደንብ የማግኘት አድቫንቴጅ አላቸው ጅስፑቷን ማለት ነው። እነሱ ጅስፑቷን ሴት ልጅ ጅስፑቷን በመነካካት በጣም እስከምትል በቃኝ እስከምትል ድረስ ያረካል ማለት ነው። ሶስተኛው ደግሞ ሰርቪካል፣ ያው ቅድም እንደነገርካችሁ ረጅም ብልት ያላቸው ማለት ነው። ረጅም ብልት ያላቸው እስከ ውስጠኛው ማህፀን ድረስ የሚደርስ ማለት ነው። በተለይ አስጎንብሰን በምንጠቀምበት ወይም ወሲብ በምንፈጽምበት ጊዜ አስጎንብሰን ስንጠቀም የሴቷ ማህፀን ወደ ኋላ ይቀርባል ማለት ነው። ስለዚህ አስጎንብሰን በምንጠቀም ጊዜ ወይም አስፎንድደን በምንጠቀም ጊዜ የሴቷ ልጅ ብልት ወይም አይኖ ሰርቪካሏ ማለት ማህፀኗ ወደ ውጭ በሚቀርብበት ጊዜ ስትፎነደድ ይቀርባል። ስለዚህ በዛ ጊዜ ከፍተኛ የሆነ እርካታ ሴት ልጇ ታገኛለች ማለት ነው። እነዚህን ሲስፖት፣ ጅስፖት እና ሰርቪካል የሚያሟሉ ምን አይነት ናቸው ለሚለው፣ ሰርቪካሏን ማንኛውም ሰው ያሟላል፣ በፊንገር ስለሚሰራ ማለት ነው። ማንኛውም ያሟላል፣ በሱ እርካታ ማስገኘት ይችላል። ጅስፖቷ ደግሞ ወፍራም ወይም ወፍራም ብልት አጠር ያለም ቢሆን ችግር የለውም። ጅስፖቷን በመነካካት ወደ ውስጥ ገባ ወጣ በማድረግ ማርካት ይቻላል። እንዲሁም ጅስፖቷን ለማግኘት በሌባ ጣታችን ማለት ነው ወደ ውስጥ አስገብተን ጣታችን ሁለት አጥቃላ ከመጀመሪያው ተቀጥሎ ሁለት አጥቃችን በማስገባት ፊንገር በማድረግ ከውስጥ በኩል የሚገራብጥ ነገር አለ። በቂንጥር በውስጠኛው በኩል ነው። ውስጥ ካስገባን በኋላ ወደ ላይ በምንነካበት ጊዜ ጅስፖቷን እናገኘዋለን። ጎርበጥ የሚል የሆነ ስትነኩት፣ በጣታችሁ በሌባ ጣታችሁ ስትነኩ ጎርበጥ የሚል የሚያሳየው ባህሪ አለ። እሱን በመነካካት ለእርካታ ማድረስ ይቻላል ማለት ነው። ጓደኞቼ እንግዲህ እነዚህን ነገር ከተጠቀማችሁ
ብዙ ጊዜ በቃ በርካታ ማርካት ትችላላችሁ። ይኸውላችሁ ልንገራችሁ ጋደኝ አንድ ምነግራችሁና ዝም ብሎ ሰው ልጅ ሎንግ ታይም ወይም ረጅም ሰዓት ስለተጠቀመ ብቻ የራሱ ስሜት ስለተጠቀመ ብቻ ሴት ልጅ አርክቻለሁ ማለት አይቻልም። ሴት ልጅ እነሱ ረጅም ሰዓት ስለተጠቀመ አይደለም፣ 3 ደቂቃ በቂ ነው። 3 ደቂቃ በቂ ነው ለስሜት እሷንም አንተን የምታረካ ከሆነ ማለት ነው። እነዚህን ጅስፖት ሲስፖቷንና ሰርቫይቭ ካላን ታገኝ ከሆነ በደንብ ታረካታለህ። አንተም የእሷ ስሜት ያስደስታል ማለት ነው። ሴት ልጅ ያው ያንተ ስሜት ብቻ ተጠቅመህ ጨርሰህ መተው የለብህም። እነዚህን 3ቱን ሜን ፖዚሽኖች ወይም የሶስት የእርካታ ዞኖችን መጠቀም አለባችሁ የሚል ነው። በተረፈ ያው እነዚህ በቃ በሶስቱ ላይ ያጠነጠነ በደንብ አድርጋችሁ ከነካካችሁ አጭር ብልትን ያለኝ ምናምን የሚለው ችግር የለውም። በተረፈ ግን ሶስቱንም ሲስፑቱም ጅስፑቱም እና ሰርቫይክሉን የሚነካ ወይም አጠቃላይ የረጅም ብልት ወይም ወፈር ያለ እንዲሁም በጣታችሁ የምትነካኩ ከሆነ ሙሉ በሙሉ በደንብ ማርካት ትችላላችሁ። ሌሎችም አንዳንዶች ያረካሉ። ሲስፑቱም ያረካታል አንድ ጊዜ በመጠቀም ማለት ሲስፑቱም ያረካታል፣ ጅስፑቷንም ብትነካ ያረካታል። ነገር ግን ሶስቱ በአንድ ሲሆን ደግሞ የበለጠ ጣፋጭና ውብ የወሲብ ጊዜን እንድታስታውስም ያደርጋታል ማለት ነው ሴቷ። እሺ፣ ለዛሬው የነበረኝ ትምህርት ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ያው ዶክተር እይታዬ የዩቲዩብ ቻናልን ሰብስክራይብ በማድረግ እንዲሁም ሰብስክራይብ አድርጋችሁ ያላችሁ ላይክ በማድረግ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ በመጻፍ ጥሩ ከሆነ ጥሩ፣ መልካም ከሆነ መልካም፣ መጥፎ ከሆነ መጥፎ ብላችሁ ኮሜንት ስጡኝ። ለሌሎች ይጠቅማል፣ ያስተምራል፣ ይገስጻል ብላችሁ የምታስቡት ከሆነ ደግሞ ሸር በማድረግ እንድትተባበሩኝ ጠይቃለሁ። ለዛሬው የነበረኝ ቪዲዮ ይሄን ይመስላል። በጥሞና ስለተከታተላችሁኝ አመሰግናለሁ። ትዳራችሁ የሰመረ ያማረና የተባረከ ይሆናላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩኝ። ቻው ቻው።